ሃሮን ቲዩብ እንገኛለን። ወንድማችን ካሚል ሸምሱ ኢንሻአላህ መንገድ አቆራርጦ እኛን ለመዘየር እኛን ለማየት ወንድሞቹ ከቶች ጋር ለመገናኘት እዚህ እኛ መሃል ይገኛል። ኢንሻአላህ የመስጊያ ዱዓ ያደርግልናል። ዳዋን የሚያስተላልፈው መልእክት ካለ ኢንሻአላህ በዚህ ያስተላልፍልና የዛሬው ፕሮግራማችን በዚህ ላይ ይፈጸማል። እዚህ እኛን ለማየት የመጣችሁ ወንድሞች እህቶች አገር አቋርጣችሁ የመጣችሁ በሙሉ ጀዛኩሙላሁ ወኸይረን ላለን የኢማስ ጀማዎችም ለመስተንግዶ እንግዶችን ለተቀበላችሁ በሙሉ እናመሰግናለን። ተክቢር አላሁ አክበር ተክቢር አላሁ አክበር። ኢማስ ይመጣል ይመጣል الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه. إن شاء الله كدعاء وبفيت أتاتر عدران ملاتشو ملكتو تشالون بمجمرا درجة الزين نانتاقر قلو نقر بالبت يجمعيك بالمنورو وطعم አላከም አሳፋሪ ነው። ለምንኛውም ቃን እዛ በዳገር ያንዳንዱ ሰው በየገጠሩ ለዳዋ ስንሄድ ትንንሽ ማይኮች አሉ በትንንሽ ስፒከሮች የሚሰሩ ማለት ነውና ይሄ ስለሌላችሁ ሳይሆን ስላላሰባችሁበት ስለሆነ አስቡበት። ኢንሻአላህ ሐቂቃ በጣም ደስ የሚል ነገር ነው። ደስ የሚለው ነገር ምንድነው? እስላም በዚህ ዓለም ላይ ሊያሳካ ከሚፈልጋቸው መሰረታዊ ነገሮች አንዱ ቢና አልሙጅተማ አልሙስሊም አልሳሊህ። ሰምታችሁኛል? ቢና አልሙጅተማ አልሙስሊም አልሳሊህ ሙስሊም እስላም ሊያሳካ ከሚፈልጋቸው ጎሎች ውስጥ አንዱ መልካም የሆነን ሙስሊም ማህበረሰብን መፍጠር ነው። መልካም የሆነን ሙስሊም ማህበረሰብን መፍጠር ነው። መልካም የሆነ ሙስሊም ማህበረሰብ መገለጫው ምንድነው? መገለጫው ህይወታቸውን በእስላም ጎዳና ለመምራት የተዘጋጁ አባቶች፣ የተዘጋጁ እናቶች፣ የተዘጋጁ ልጆች፣ የተዘጋጁ ወጣቶች በዛ ማህበረሰብ ውስጥ መኖራቸው ነው። በእስላም ጎዳና መኖር ማለት ምን ማለት ነው? ሰላት መስገድ ብቻ አይደለም፣ ሂጃብ መልበስ ብቻ አይደለም፣ መስጂድ መሄድ ብቻ አይደለም። እነዚህ ነገሮች በሙሉ ያስፈልጋሉ፣ በእስላም ውስጥም መሰረታዊ የሆኑ ነገሮች ናቸው። ነገር ግን ሙስሊም ማህበረሰብ ሁሌ ህልሙ ምንድነው? አንድ የአላህ የቁርአን አያት ነው ሁሌ የሚያለመው። ቁል ኢነ ሰላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን። ሰላትም ሰግደውም ለአላህ ስብሓነሁ ወተዓላ ብዬ የምሰራቸው መልካም ስራዎች በአጠቃላይ ህይወቴና ሞቴ ለአላህ ነው የሚል ሁሌም አእምሮ ውስጥ አለው። የትም ቦታ ቢሆን፣ ትምህርት ቤት ቢሆን፣ ካምፓኒ ስራ ውስጥ ቢሆን፣ ሱቅ ውስጥ ቢሆን፣ ቤት ውስጥ ቢሆን፣ መንገድ ላይ ቢሆን፣ ሁሌ አእምሮ ውስጥ እኔ የምኖረው በአላህ መንገድ ነው፣ የሚሞተውም በአላህ መንገድ ነው ብሎ ነው የሚያስበው ማለት ነው። ሙስሊም ማህበረሰብን ከሌላው የሚለየው ይሄ ነው። ስለዚህ በፍራሹ ላይም ብሞት በካር አክሲደንትም ብሞት በአልጋ ላይ ተኝቶ ታሞ ቢሞት በምክንያት በሆነ ያለ ምክንያትም ድንገትም ብሞት ሁል ጊዜ እሱ በዚህ ኢማን ውስጥ ነው ያለው። በአላህ መንገድ እኖራለሁ፣ በአላህ መንገድ እሞታለሁ ብሎ ነው የሚያስበው ማለት ነው። ስለዚህ ውድ ወንድሞችና እህቶች ዛሬ እዚህ ቦታ ላይ ማየው በዚህ እንዲህ አይነት ብዙ ፈተና እስላማዊ በሆነ አደብ በእንዲህ አይነት መዝናኛ ቦታ ላይ ተዝናንቶ ልጆቻቸውን አጫውቶ እርስ በርሳቸው ተዋውቆ መሄድ ብሎ ማለት ሐቂቃ በጣም ትልቅ የሆነ ነገር ነው። ትልቅ ነው ብለን ግን እዚህ ቦታ ላይ ከቆም ታች እንወርዳለን። ቀጣይ እንዴት አድርገን ነው ልንጨምር የምንችለው ነው። የኛ የሰው ልጆች ኢማን ላይና ታች ነው። የመላእክቶች ኢማን ፊክስድ ነው፣ አይጨምር አይቀንስ። የአንቢያዎች ኢማን ሁሉ ጊዜ እየጨመረ ነው የሚሄደው፣ የኛ ይወርዳል ይወጣል ማለት ነው። ስለዚህ ይህንን ኢማናችን ባለበት ደረጃ ላይ እንዴት አድርገን እያሻሻለን እያሳደገን እንሄዳለን የሚለውን ማሰብ መቻል አለብን። አንዱ መልእክት ይሄ ነው። በሁለተኛ ደረጃ እናንተ እዚህ ሀገር ያላችሁ ሰዎች ጂሃድ ላይ ነው ያላችሁት። ጂሃድ ማለት ይሄ ጦር አንስቶ መዋጋት ምናምን እሱ አይደለም። ጂሃድ ማለት ስትራግል ነው፣ ትግል። ከምን ጋር ትግል? ሲቪላይዜሽን ወይም እድገት የሚባለው ነገር ጥሩ መልካም ነገሮች አሉት። እኛ ሀገር እንደነደንኖች ለማገዶ ለከሰል ተብሎ ይጨፈጨፋል። ዛሬ ግን ለእይታ እጅግ በሚያምር መልኩ እንዲህ ቦታ ላይ ፕሮቴክት ተደርጎ እናያለን። መልካም ጥሩ መንገዶችን እናያለን። ጥሩ ህንፃ መኖሪያ ቤቶችን እናያለን።
ጥሩ የተለያዩ ኢንፍራስትራክቸሮች አሉ። በተቃራኒው ግን ምንድነው ያለው ነው? በተቃራኒው ሰዎች ወደ አላህ ከመአይት ይልቅ ወደ ቁስ እንዲያዩ፣ ሰዎች ለአቂዳ ለኢማን ከመገዛት ይልቅ በሻዋ በስሜት ለስሜታቸው እንዲገዙ የሚያደርጉ ብዙ ፈተናዎች አሉ። እዚህ ሀገር ላይ ሆናችሁ በዲን ራሳችሁን መጠበቅ፣ ልጆቻችሁን መንከባከብ ማሳደግ፣ ትዳራችሁን መጠበቅ ከሌላ ከኛ ሀገር ካለው የተሻለ አጅር ያስገኝላችኋል የሚል እምነት አለኝ እኔ በራሴ። ለምን? ፈተናው በጣም የበዛ ስለሆነ ማለት ነው። ጧትና ማታ የሚፋታ ማህበረሰብ ውስጥ ያላችሁ፣ ጧትና ማታ ከቤት እየወጡ የሚኮበልሉ ህፃናት በሚኖሩበት ሀገር ላይ ያላችሁ፣ ሐላል ተደርጎ ሊዋጥ አላህ ሱብሓነሁ ወተዓላ የሉጥ ህዝቦችን ያጠፋበት ከባድ ወንጀል ሐላል ተደርጎ በጣም የሚኮራበት እንደምንም የማይታይበት ተጨባጭ ውስጥ ሌዝቢያን እንደ ኖርማል ነገር የሚታይበት ማህበረሰብ ውስጥ ሆናችሁ እናንተ ግን ለአላህ ህግ ለረሱል አለይሂ ሰላቱ ወሰላም ሱና ራሳችሁን ለማስገዛት መጣራችሁ ቀላል ነገር ስላልሆነ አላህን እየለመናችሁ ዱዓ እያደረጋችሁ እርስ በርሳችሁ እየተሳሰራችሁ እየተጠባበቃችሁ ህይወታችሁን እንድትመሩ አደራላችኋለሁ። በመጨረሻ ዱዓ አረግላችኋለሁ ለእናንተም ለራሴ። ወቅቱም ህንዲ ዝናብ ደመና በሚሆንበት ሰዓት የሚደረግ ዱዓ ተቀባይነት አለው። እዚህ ጀምዕ ውስጥ አላህ ልብን የሚያውቅ አላህ ነው። እዚህ አንድ ጊዜ አሚን ብሎ አላህ በቀጥታ የሚቀበለው ሰው እኛ መሀል ሊኖር ይችላል? ማን ይሁን አላህ ብቻ ነው የሚያውቀው። እጃችሁን ወደ ላይ አንሱ። اللهم يا رب العالمين يا رب السماوات والأراضين اللهم يا الله لا إله إلا أنت سبحانك إنا كنا من الظالمين لا إله إلا هو الحي القيوم لا تأخذه سنة ولا نوم اللهم إنا نسألك سؤالا أنت مجيبه يا رب العالمين اللهم استجب لنا دعاءنا اللهم أنت الله لا إله إلا أنت سبحانك إنا كنا من الظالمين اللهم اغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار اللهم توفنا وأنت راض عنا يا رب العالمين اللهم أحينا مسلمين وتوفنا مسلمين غير خزايا ولا مفتونين يا رب العالمين اللهم أسعدنا في هذه الحياة الدنيا اللهم وفقنا سعادة الدارين يا رب العالمين اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما اللهم اجعلنا مع النبيين والصديقين والشهداء والصالحين وحسن أولئك رفيقا اللهم احفظنا بالإسلام قائمين يا الله بإسلامكم هتبكا يا الله بإسلام لا يانورا يا الله بإسلام لا يقدلا يا الله أنت فيت سنكر بكم كرو باروتش هادرقن يا الله كدنيا فتنة يا الله تبكا بدنيا كمفتن تبكا بلج كمفتن تبكا ببشتا كمفتن تبكا يا الله كم مناكم كم مناكم كفو نقر يا الله تبكا يا الله لجو تشاتشن انتبكا لن يا الله سيتو تشاتشن انتبكا لن يا الله بالن بتبوتا كقراك كن يا الله تبكا يا الله كحرام كفحشا يا الله تبكا يا الله بدنيا بدستا كم منورو باروتش هادرقن آخرام أنت فيت سكربو كم الدستو سوت يا الله درقا يا الله يا نبيون قربتنا يا الله وفقا يا الله كجان مسات تبقا يا الله فردوس استاس كمتا يا الله اندي هنا تبوت على اندي سبسبكا في جنات عدن عند مليك مقتدر يا الله سبسبا عنداتشن لانداتشن شفعا مقومن يا الله وفقا يا الله وفقا يا الله عبادنا اقرالن نسيتو تشاتشن حجابنا اقرالاتشو صلاتنا اقرالاتشو حرام مراكنا اقرالاتشو اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه أجمعين اللهم صل على محمد وعلى آل محمد thank you so much أستاذ جزاكم الله خير أستاذ كامل شمسو قدام لهم من مسجنا إن شاء الله إذا ري برنامج قريب بزيلي ألقان الله أنقري لم يكتلوا يماس بدل كونفيشن الله يوفقا إن شاء الله we can do it السلام عليكم ورحمة الله وبركاته يتوددتشونا يتكبراتشو يهارون تيوب تهداني هارون تيوب የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ ያቀርበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስተዋውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል
እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁ ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ቼዶል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ቼዶል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።